በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይነ ጥላ መግቢያ። እድል ሰባሪና ህይወት ቀባሪ ክፉ መንፈስ። በዚህ ተከታታይ ትምህርት ውስጥ ለዘመናት በህይወታችን ክፉኛ ሲፈትነን ስለነበረው በተለይም እድል ገፊና ህይወት አጥፊ ስለሆነው ከመንፈሶች ሁሉ ክፉ መንፈስ ስለሆነው አይነ ጥላ እንመለከታለን። በተለምዶ አይነ ጥላ ብለን የምንጠራው ሌላ ሳይሆን ራሱ አጋንንት ነው። አጋንንቱ በእውቀታችን፣ በአስተውሏችን፣ በህይወት መንገዳችን ላይ የእንቅፋት ጥላ ስለሚሆን ነው በተግባሩ አይነ ጥላ የሚለውን ስያሜ ያገኘው። መንፈሱ በውስጣችን አሸምቆ ተደብቆና ከተፈጥሮ ባህሪያችን ጋር ተስማምቶና አድብቶ ስለሚኖር ነው አደገኛ የሚያደርገው። አይነ ጥላ የሚለው የመንፈሱ ስም ብቻ ሳይሆን ተንኮሉ ጭምር በጥንታውያን አባቶች ዘንድ ይታወቅ ነበር። አይነ ጥላ ሲባል ግር እንዳይላችሁ በምታውቁትና በሚገባችሁ ምሳሌ ላስረዳችሁ። ለምሳሌ የሀገራችን የመከላከያ ሰራዊት አለ። መከላከያ ሰራዊቱ አንድ ቢሆን በስራ ድርሻቸው ግን ይለያያሉ። አየር ኃይል፣ እግረኛ፣ ታንከኛ፣ መድፈኛ ወዘተ ተብለው ይከፋፈላሉ። ግን አየር ኃይሉም እግረኛውም ታንከኛውም መድፈኛውም ሁሉም ወታደሮች ናቸው። የአጋንንት ሰራዊትም የወል ስማቸው አጋንንት ቢባልም በስራቸው እንደየተልእኮ ድርሻቸው ስማቸው ይለያያል። ለምሳሌ ዛር አጋንንት ነው። ግን ዛርን ከሌሎች አጋንንቶች ልዩ የሚያደርገው ራሱን እንደ ፈጣሪ ማስመለኩ ነው። አምልኩኝ፣ ስገዱልኝ፣ ገብሩልኝ ስለሚል ነው ዛር የተባለው። የዛር ውላጅ አጋንንት ነው፣ ግን በሰዎች ላይ ደዌ በመሆን የሚያደር ነው። የዛር ቡዳ አጋንንት ነው፣ ግን በሰዎች ላይ በአይንና በውበት በመግባት ደም ግባትን የሚያጠፋ ደምን መጥቶ ወደ ሞት የሚገፋ አጋንንት ነው። የዝሙት መንፈስ አጋንንት ነው፣ ግን የሥራ ድርሻው የሰዎችን ደካማ ሥጋና ምቹ ሁኔታን በመጠበቅ በዝሙት በመጣል ቅድስናን ከሰዎች የሚያርቅ ነው። የጭንቀት መንፈስ አጋንንት ነው፣ ግን ሰዎችን በማስጨነቅ ለእንግልትና ለእብደት የሚዳርግ አጋንንት ነው። የሰላቢም መንፈስ አጋንንት ነው፣ ግን የሰዎችን በረከትና የገንዘብና ሌሎችንም ነገሮች እየሰለበ የሙሉ ጎደሉ አድርጎ የሚያስቀር አጋንንት ነው። የቁራኛ መንፈስም አጋንንት ነው፣ ሰዎችን በበሽታ ተመስሎ በመቆራኘት ካልጋ የሚያውል አጋንንት ነው። የአዚም መንፈስም ደግሞ አጋንንት ነው፣ በተሰጠን እውቀትና ብልሃት እንዳንጠቀም አፍዝዞ አደንዝዞ ባዶ የሚያደርግ አጋንንት። ጸራሞና ደራሞም አጋንንት ናቸው፣ በእንቅልፍ በመመሰል የሚደብቱን የሚጫጫኑን እላፊ እንቅልፍ የሚጭኑብን አጋንንቶች ናቸው። መተት ደግሞ አጋንንት ተስቦ ወደ ሰዎች እንዲገባ የሚያደርግ ሰይጣናዊ አሰራር ቢሆንም ተመቶ የሚቆራኘው አጋንንት ነው። ግን አጋንንቱ ሰዎች ባላቸው ጥሩ ነገር ለእንቅፋትነት የሚውል አጋንንት ነው። መስተፋቅር አጋንንት ነው፣ ሰዎችን ያለ ፍላጎታቸው ያለ ውዴታቸው አንድ ሰው በአጋንንታዊ ጥበብ እንዲያፈቅሮ የሚያደርግ አጋንንት ነው። መስተዋድድ አጋንንት ነው፣ በአንድነት ተስማምተው እንዲወዱ የሚያደርግ አጋንንት ነው። ዝንየት አጋንንት ነው፣ ወንድን በሴት ሴትን በወንድ እየተመሰለች በህልም ሌሊት ወይም በተኙበት ገሃድ በሚመስል ሩካቤ በህልም በማስፈጸም የሚፈትን አጋንንት ነው። ሌሎችም ወዘተ። ተወዳጆች ሆይ እነዚህንና ሌሎችንም ወደፊት በዝርዝር ብናያቸውም ግን ሁሉም አጋንንቶች ናቸው። ስያሜያቸው የሚለያየው በግብራቸው በተንኮላቸውና በአጋንንታዊ ተልኳቸው ነው። ስለዚህ አይነ ጥላ የሚባለውም አጋንንት ቢሆንም የራሱ የሆነ ልዩ አጋንንታዊ ተልእኮ ስላለው ስያሜውን ያገኘው ለዛ ነው። እንደ መከላከያ ሰራዊት አንድ ሆነው በተልእኮና ሰውን በመፈተን በማሰቃየት የሰውን ሕይወት በማበላሸት ግን የየራሳቸው ድርሻ አላቸው። አጋንንቶች ሁሉ በሰው ልጆች ሕይወት ያላቸው ዓላማ አንድ ነው፣ እሱም በኃጢአት ድጥ እየጣሉ ከእግዚአብሔር ቤትና መንግሥት ማስቀረት ነው። አይነ ጥላ ግን የእኛን ግላዊና ማኅበራዊ ሕይወትን በማጨለም ከእግዚአብሔር ጋር ያለንን ግንኙነት ማቋረጥና በራሱ የክፋት ምህዋር ማሽከርከር ነው። የዚህ ተከታታይ ትምህርት ዋና ዓላማ ስለ ውስጥና ስለ ውጪ አይነ ጥላ መንፈስ ውጊያ እንድታውቁ
አውቃችሁ ከችግሩ እንድትላቀቁ ነው። በተለይ በሕይወታችን ብዙ ነገሮች ይበላሹብናል። በዚህም እግዚአብሔርን ተጠያቂ እናደርጋለን። የመንፈሱን ጠባይና ጥቃት ካወቅን ግን በሕይወታችን የሚደርሱብን መሰናክሎች እግዚአብሔር ላይ ከማማረር ወደ ራሳችን ማተኮር እንጀምራለን። ይህ እይታችን ነው አንዱ የመፍትሄ መንገድ የሚሆነው። በሽታ ወይም ህመሙ ከታወቀ መድኃኒቱ አይቸግርምና። ወዳጆቼ፣ በሕይወታችን ብዙ ነገሮች ስለሚያሰናክሉብን ስለ እርኩሳን መናፍስት ለማወቅ ፊታችን ላይ ከተሰደሩት ሁለቱ ዓይኖቻችን ሌላ ዓይን ያስፈልገናል። ያም ዓይን መንፈሳዊ ዓይን ነው። በመንፈሳዊ ዓይን የምናይ ከሆነ ለማመን ስለሚቸግሩን ግን በሕይወታችን አጋንንታዊ ጣልቃ ገብነት ፈጥረው ውድ ሕይወታችንን የሚያመሰቃቀሉትን እርኩሳን መናፍስቶች አጥርተን እናያለን። ስለዚህ ሥጋዊ ጉድፋችንን በማውጣት የዓይነ ጥላውን ጥቃት እናያለን። ወዳጆች፣ ከአባቶች እስከ ምእመኖችና የኔ ቢጤውም ጨምሮ ከሥጋዊና ከደማዊ ጋር ሳይሆን ከጨለማ ዓለም ገዢው ከዲያብሎስ ጋር የማያባራና ትልቅ ግልጽና ስውር ጦርነት ውስጥ ገብተናል። የምንዋጋው የተመረጡትን እንኳን እስኪያስቱ ድረስ ከተባሉት ጋር መሆኑን መዘንጋት የለብንም። ማቴዎስ 24 ቁጥር 24 ወደድንም ጠላንም በመንፈሳዊ ሕይወታችን የአጋንንትን የፈተናና የውጊያ ጥበብ ካላወቅን፣ አውቀን ካልተጠነቀቅን ሩቅ መጓዝ አንችልም። ብንጓዝም ተስፋ መቁረጥ፣ ስህተትና ውድቀት የበዛበት ሕይወት ነው የምንገፋው። የብዙዎቻችን የመንፈሳዊና የሥጋዊ ሕይወት ገጽታ ይህ ነው፤ ተስፋ ቢስነትና ውድቀት። መንፈሳዊ ሕይወታችንን ያከበዱብን መንገዱንም ስርጓጉጥና የክረምት ድጥ ያደረጉብን ስውራን ጥንተ ጠላቶቻችን አጋንንቶች ናቸው። አብዛኞቻችን መንፈሳዊ ሕይወት እየኖርን ግን የአጋንንትን የስውር የመሰናክል የስውር ፍልሚያ ሕይወት ስለማናውቅ፣ ብናውቅም ተረት ስለሚመስለን የመናፍስቱን የጥቃት ዓለም ስለዘነጋ ነው ከዓመታት በፊት የጀመርነው ሕይወት ዛሬም የጀመርንበት ቦታ ቆሟል። ፈቅ የማይል የጸጋ ለውጥ የማይታይበት የልምድና የግል ሕይወት ሆኖብናል። ለብዙ ዓመታት የኖርንበት መንፈሳዊ ሕይወታችን የጸሎት፣ የጸጋ፣ የበረከት እድገት እንዳይኖረን በስውርና በግልጽ ጠስቀውና ጠፍረው ስለያዙን፣ አላስሮጥ ሳይሆን አላራምድ ስላሉን፣ ከአጋንንቶች ሁሉ ዓይነ ጥላ ስለሚባለው የስውር ጥቃትና የፈተና ስልት በተለይ በዕለት ተዕለት ሕይወታችን ውስጥ ያለውን ዓይነ ጥላዊ ጣልቃ ገብነት ችግሩን ከነ መፍትሄ እናያለን። ግን የእኛ ትውልድ ላይ ትልቅ ግርዶሽ አለ። ምናባዊና አስማታዊ ፊልሞችን እያየን የምናየው ፊልም ምናብ ሳይሆን ገሃድ እስኪመስለን ተቀብለን ሕይወታችንን እንደ ፊልም የሚጫወትብንን አጋንንታዊ የፈተና ስልት ለማወቅ አውቀን ለመቀበል ስንቸገር እንታያለን። አንዱም የአጋንንቱ ጥበብ እኛ ሳናውቀው እርሱ አውቆን ሕይወታችንን አበላሽቶ መኖር ነውና የጥቃቱ የክፋቱ ተቃዋሚዎች ሳይሆን በአንድም በሌላም ደጋፊዎች ሆነናል። አንዳንዶች እኔን የሚፈትነኝ መንፈስ የለም፣ አጋንንት አይፈትነኝም እያሉ በአጉል ትምክህት ይወድቃሉ። ይልቁንስ እንደዚህ እያሉ ከመኮፈስ ቆም ብሎ ራስን መፈተሽ መልካም ነው። ጌታን የፈተነ አጋንንት፣ ቅዱሳንን ያሰቃየ አጋንንት፣ ሰማዕታትን ለስለት ለእሳትና ለሞት አሳልፎ የሰጠ አጋንንት እኛን አይፈትነንም ማለት ራሳችንን ከጌታና ከቅዱሳኑ ማስበለጥ ነው። እንኳን እኛ የምንኖርባት ዓለማችን በአጋንንት ግፊት ወዳልተፈለገችበት የጥፋት አቅጣጫ መሄድ ከጀመረች ሰነበተች። እኛ የሰው ልጆች አጋንንት ሰልጥኖ በሚኖርበት ዓለም እየኖርን በአጋንንት አንፈተንም ማለት አይቻልም። ይህን ስል ግን የግድ በአጋንንት ትፈተናላችሁ ብዬ ጥብቅና መቆሜ ሳይሆን ዛሬ ላይ ሆነን ውድና መልሰን የማንኖረውን ውጥንቅጡ የወጣ ሕይወታችንን በመንፈሳዊ ዓይን ከቃኘነው የቱን ያህል በአጋንንት እንደተፈተንን እኛነታችንና ሕይወታችን በአጋንንት መዳፍ እየወደቀ መንፈሳዊነታችንም እየደቀቀ ስለመሆኑ እኛው ተጠቂዎቹ ምስክሮች ነን። ስለዚህ አሁን ካለንበት የፈተና ሕይወት ለመውጣት መጣሩ የሚያዋጣ ይመስለኛል። ምክንያቱም የአጋንንት ፈተና እሳት ከውስጥና ከውጭ እየነደደብን እንደ ሽሮ ወጥ ከላይ ዘግተን ከውጭ ብናጨበጭብ ትርፉ ከውስጥ መለብለብ ነው። አንዳንድ ሰነፎች በምን ስራዬ አጋንንት ይፈትነኛል? ምን ስራ ኖሮኝ? በማለት የተሳሳተ ድምዳሜ ላይ ይደርሳሉ። ሰይጣን ትልቅ ጸጋና መንፈሳዊነት ባይኖረንም ጥንተ ጠላታችን ስለሆነ ሰው በመሆናችን ብቻ ይፈትነናል። እንደው እንደዚህ እያሉ ከሚታለሉ ፈተናቸውን ቆም ብለው ካሰቡ የፈተና አምጪው ማን እንደሆነ ይረዳሉ። ለእኛ ይህቺ ምድር እስር ቤታችን እንጂ ርስታችን አይደለች። ወደዚህ ምድር የመጣ ነው በቡራኬ ሳይሆን በርግማን ነው። ያለ ቤታችን ያለ ርስታችን እየኖርን
አንፈተንም ማለት ትልቅ ሞኝነት ነው። ይቺ ዓለም የጨለማው ንጉስ ዲያብሎስ ሰልጥኖና ወዳጆቹን አሰልጥኖ የሚኖርባት ምድር ስለሆነች ሰው መከራና አሳርን ያተረፈባት ያለሜዳችን ነው። አጋንንትን የምንገጥመው ወዳጆቼ፣ ያ አጋንንት ደግ ባይኖረውም አይነ ጥላ የሚባለው እጅጉን ክፉ መንፈስ ነው። የህይወት ስኬት፣ የትምህርት፣ የትዳር፣ የሥራ፣ የፍቅር፣ የፍትወት፣ የማስተዋል ወዘተ ገርጋሪ እርኩስ መንፈስ ስለሆነ ሚሊዮኖቻችን የዚህ መንፈስ የጥቃት ሰለባ ነን። ለዚህም ነው ገንዘባችን አመድ፣ ትዳራችን ስኬት አልባ፣ ትምህርታችን ውጤት አልባ፣ ተምረን ሥራ አልባ፣ ኖረን ጤና አልባ እየሆንን የምንሰቃየው። አይነ ጥላ ዝም ካልነው፣ ካላወቅንበት፣ ካልነቃንበት ሰዎችን ማንሰራራት ወደማይችሉበት ተስፋ መቁረጥ ውስጥ መክተት ብሎም ራስን እስከ ማጥፋት የሚያደርስ አደገኛ ስውር ጠላት ነው። መንፈሱ በቀላሉ ከእኛ ባህሪ ጋር በመዋሃድ ብሎም በመላመድ እኛኑ መስሎ የመኖር ስልት ስላለው ለብዙዎች መንፈሱ አይታወቅም፣ አይጨበጥም። የአይነ ጥላ መንፈስ ከሌሎች መናፍስት ልዩ የሚያደርገው ዋና ትኩረቱ ሕይወታችንን ማበላሸት፣ የእኛ የምንለውን ነገር በእንጭጩ ማኮላሸት ላይ ትኩረት አድርጎ ስለሚንቀሳቀስ ነው። መንፈሱ ከጽንስ ጀምሮ በማኅፀንና በደምነታችን ጊዜ ተጠናውቶን የሚወለድ አብሮን ተወልዶ የሚያድግ ስለሆነ በነፍስ በሥጋችን የመዋሃድ አጋንንታዊ ብቃት አለው። ተወልደን ካደግን በኋላ ደግሞ እግዚአብሔር የሰጠንን የሕይወት መልካም ዕድሎችን በማጤንና በመቃኘት ለማበላሸት ውስጣችን ይገባል። ከገባ በኋላም ዕውቀታችንን፣ ዕድላችንን፣ ባሕርያችንን ብሎ ማንነታችንን ገልብጦ በመቀየር ወዳልፈለግነው እንቅፋታማና ብልሹ ሕይወት ውስጥ ይከተናል። አንዳንዶች ስለ አይነ ጥላ መንፈስ ጥቃትና ጉዳት ለመቀበል ይከብዳቸዋል። ግን ፈተናውና ውጊያው በሕይወታቸው በአስከፊ ገጽታ ይታያል። የመንፈሱን ውጊያ በገሃድ እያየን አይነ ጥላ ነው ብሎ ለመቀበል ስለምንቸገር መንፈሱ ጥሩ ከለላ ስለሚያገኝ አድፍጦ ሕይወታችንን በጥብጦ ወዳልተፈለገ አቅጣጫ ለውጦ እየፈተነን፣ እያደናቀፈን፣ እያሰናከለን ይኖራል። አይነ ጥላ ሰዎች ስለኛ በሚያወሩት መልካም ነገር፣ ባለን ተሰጦ፣ በሚያደንቁን ነገር በመቅናት ድንገት ወደ ሕይወታችን በመግባት ያለንን የማበላሸት፣ የያዝነውን የማውደም አጋንንታዊ ሥራ ይሠራል። በአጠቃላይ አይነ ጥላ የእኛ የሆነውን ነገር በሙሉ ወደ ስኬት እንዳንወስድ የመናገር ሥራ፣ የመገርገር ሥራ የሚሠራ ክፉ ጠላታችን ነው። ዕድላችንን ገና በእንጭጩ የሚያጨናግፍ፣ የሚያደናቅፍ፣ የሕይወት ሰባራ የሚያደርግ እርጉም መንፈስ ነው። ተወዳጆች ሆይ አምላከ ቅዱሳን በረዳን መጠን ስለ አይነ ጥላ መንፈስ በጥልቅና በስፋት ከዚህ በመቀጠል በተከታታይ ትምህርት እንማራለን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።